ሀይ ሰላም፣ እንዴት ናችሁ? ደህና ናችሁ? የራቢቲ ነኝ። ኬራዋ ሀይሌ ዛሬው እናላችሁ። አይ ጀስት ኒድ 5 ሚኒትስ ኦፍ ዮር ታይም ኦኬ። ላዋራችሁ የፈለግኩት ስለምን መሰላችሁ? ስለ አስተዳደጋችሁ። እስቲ ይልቁ አስተዳደጋችን ምንድን ነው? ድሮ ህፃን እያለን ትዝ ካላችሁ ማለት ነው፣ እዚህም ሀገር አለ አክቹሊ፣ ግን ኢትዮጵያ ውስጥ በብዛት ከአንድ ክፍል ወደ አንድ ክፍል ስንገባ መብራቱን አጥፍተሽ ግቢ፣ መብራቱን አጥፍተው ግባ፣ ወይም ውሃ ተከፍቶ ሲቆይ ውሃውን ዝጋው፣ ወይም ውሃ ተከፍቶ ከቆየ ውሃው ተዘግቷል ምናምን የምንለው ነገር አለ ሁልጊዜ። በተለይ የመብራት ጉዳይማ በቃ ስንቱን ወላጅ ነበር የሚያነጋግር። መብራት አጥፋ፣ መብራት አብራ፣ መብራቱን ሳታጥፋ ወደዛ ክፍል እንዳትገባ፣ መብራቱ ጠፍቷል ሁልጊዜ የምንሰማው ነገር ማለት ነው። ከዛ እኛም ስናደግ በቃ እንደዛ ነው የምናስብ። ዋን መብራት ማጥፋት ሴቭ ማድረግ፣ ቁጠባ፣ ውሃ ቁጠባ፣ መብራት ቁጠባ፣ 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 ያ ነው ጭንቅላታችን ውስጥ ያለው። ከዛ እሷ ስለሆነ ጭንቅላታችን ውስጥ ያለው አደግን፣ ስራ ጀመርን፣ ስንኖር ምንድነው የምናስብ? ቁጠባ፣ ቁጠባ፣ ቁጠባ። እንዴት አድጌ ነው ላይፌን አስተካክዬ አባንደንት የሆነ ላይፍ ማለት ነው። የእኔ ሀሳብ ወገን ስለመርዳት ለቤተ ክርስቲያን ስለመቆም ለመስጊድም ስለመቆም ብቻ ላመንኩበት እምነት ስለመቆም ስለመቆም ስንል ደግሞ ስለመርዳት በገንዘብ ክንችቢት በማገልገል ክንችቢት በማድረግ የተቸገረን ሰው በመርዳት አላደ የተለያዩ ነገሮች ማለት አንዳንድ ነገሮች አሉ። ገንዘብ ብቻ ሊፈታቸው የሚችሉ ነገሮች፣ አንዳንድ ነገሮች ደግሞ ርህራሄና ገንዘብ ተጨምሮ የሚፈቷቸው ነገሮች አሉ። እና እነሱን ነገር እንደማሰብ እንዴት ነው በጣም ይሄን የተሰጠኝ አእምሮ አስተሳሰብ ስራ ኦፖርቹኒቲ ተጠቅሜ እንዴት ነው ኑሮ የለ ውጭ ለብዙ ነገር ምቆመው ብሎ እንደማሰብ ቁጠባም ስለማብራት ስለማጥፋት ስለ ውሃ ስላለመክፈት ስለማብራት ስለማጥፋት ውሃ ስላለመክፈት ውሃ ስለአለማባከን የሚለውን ነገር ብቻ ይዘን እሷን ነገር ካገኘን በዛ ብቻ መመራት በቃ ያቺ ለኛ በቂያችን ናት። እሷ አስተሳሰብ ግን እስከ ምንድን ነው የሚያዘልቀን? እሺ አሁን ለምሳሌ አዲስ አበባ ውስጥ አንዳንድ ጊዜ መብራት ለአንድ ሳምንት ይጠፋል፣ ለሁለት ሳምንት፣ ለሶስት ሳምንት። ጭራሹን ኢትዮጵያ ውስጥ መብራት የሌለባቸው ጭራሽ መብራት ያልገባባቸው ቦታዎች አሉ። እኔ የማወራው ስለ እሱ አይደለም። አይ ራቢት ያ ጭራሹ ከሆነ መብራት እኮ በመጀመሪያም ሲገኝ እኮ ነው እንደዛ ምንድነው መብራት የታል? እሱን አስተሳሰብ እሱን አባባል አስቃውጠታችሁ ዛች ጋር አስቀምጧትና እኔ ማወራ ያለሁት ስለ አስተሳሰብ፣ ስለ ቁጠባ፣ ስለ እንደዚህ ስለ ማሰብ ትተን ትንሽ ሰፋ አድርገን ማለት ነው። ከዛ በላይ ቆጥበን ባለችን ስለመሸፈን አናስብ። በቃ ያለችንን ሳንቲም ይችን ነገር ነው ልትሸፍንልኝ የምትችለው ሳይሆን እንዴት ነው ራሴን እንደዚ አድርጌ ሰፋ አድርጌ የተሰጠኝን አስተሳሰብ የተሰጠኝን አንደበት የተሰጠኝን ኦፖርቹኒቲ ተጠቅሜ ላይፌን አስተካክቄ እንኳንስ መብራትና ውሃ ሳይሆን የሚያሳስበኝ ወገን፣ አገር፣ ቤተክርስቲያን፣ መስጊድ፣ ቤተሰቦችን፣ ወላጆችን የተለያየ ነገር ስለመርዳት ቢኮዝ አቅሙ ስላለኝ ብለን እሱን ነው ማሰብ ያለብን። እና እስቲ እሱን እናስበው እንጂ ሁል ጊዜ የሆነ ሳይክል ውስጥ ገብተን በቃ እዛች ሳይክል ላይ አምናም ከቻምናም የሚቀጥሉ አመት የሚመጣው አመትም ሁል ጊዜ አንድ አይነት ሳይክል ላይ ማሰብ የለብንም። እንደሱ ወዴትም አይወስደንም፣ ወዴትም ርቀ እንድናራምድ አይረዳንም። ስለዚህ ላይክ ሌትስ ጀስት ቲንክ አባውት ኢት። እሱን እናስበው አሁን ዩ ኖ ኒው ይር ጃንዋሪ እዚህ ያላችሁት ፕሊዝ try to extend yourself ትንሽ ራሳችሁን ሰፋ እያልካ ኮንፈርት ዞናችሁ እየወጣችሁ አንዳንድ ስራዎች እየወሰዳችሁ አንዳንድ ነገር እየሰራችሁ አንዳንድ ኮርሶች እየወሰዳችሁ ወደፊት እዛ ደግሞ ያላችሁ ማለት ነው። በጣም ብዙ ኦፖርቹኒቲ አለ። ሞመንት ዲሳይድ ስናደርግ የተለያዩ ነገሮች በተለያየ አጋጣሚ ኦፖርቹኒቲዎች ራሳቸውን ፕሬዘንት ስለሚያደርጉልን ሁልጊዜ ኮምፕሌኒንግ ሁልጊዜ ስላለመኖር ሁልጊዜ ስለ ችግርተኝነት ሳይሆን እስቲ ብለን ላይፋችንን ስለመለወጥ እናስብ።